ሰላም እንዴት ናችሁ? የዩቲዩብ ቻናል ቤተሰቦች፣ ይህ ኢትዮ ዩኒቨርሲቲ ኤግዛም ሶሉሽን ሀብ ዩቲዩብ ቻናል ነው። በዚህ ቪዲዮ የ2016 ሜካኒካል ኢንጂነሪንግ ተማሪዎች የሰሩበትን የማውጫ ፈተና ጥያቄዎችን አንድ ላይ እናያለን። አሁን ወደ ጥያቄዎቹ እገባለሁኝ። ጥያቄው ስለማይነበብ ሜቢ በቀጣይ ፔጅ ላይ ሙሉ ኖርማል የሚታይ ጥያቄ አለ። ከዛ ላይ እናያለን። ተመሳሳይ ጥያቄ ነው ከዚህ ጋር። ጥያቄ ቁጥር 15 a certain machine shaft exhibited cracks at its surface while transmitting power after 1000 cycles. Which of the following parameter has to be considered for the analysis? A. Elasticity, B. Shear strength, C. Endurance strength, D. Compressive strength. ሻፍት ፓወር ትራንስሚት ሲያደርግ ከ1000 ሳይክል በኋላ 1000 ሳይክል ሮቴት ካደረገ በኋላ የሚሰነጣጠቅ ከሆነ ሻፍቱ በዚህ ጊዜ ምን አይነት ፓራሜትር ኮንሲደር ማድረግ መቻል አለብን የሚል ነው። A. Elasticity, B. Shear strength, C. Endurance strength, D. Compressive strength የሚለው ይሄን በዲዛይን በስትሬንግዝ ኦፍ ማቴሪያል በሁለቱም ፓርት ይሄ ይኖራል። ይሄ for example assume this is a shaft rotating in some speed and እዚህ ጋር ሎድ አለ ብንል ይሄ ሻፍት ሮቴት እያደረገ ነው። በዚህ በጊር በኩል ፓወር ትራንስሚት እያደረገ ነው። ስለዚህ በዚህ ኬስ ምን ይኖረናል? አምፕሊቲዩድ አለ። በዚህ አምፕሊቲዩድ እንደዚህ ይሆናል ማለት ነው። አምፕሊቲዩድ እኛ ጊር ላይ አፕላይ ባደረግነው ስፒድ ዴቨሎፕ የሚያደርግ አምፕሊቲዩድ ነው ይሄ። ዘን ይሄን ስፒዱን በጨመርን ቁጥር እንደዚህ ከፍ ብናደርግ አምፕሊቲዩድ ደግሞ ይጨምራል። በዚህ የሚጨምር ይሆናል። ስንቀንስም የሚቀንስ ይሆናል። የዛኔ እዚህ ጋር በስፒድ በጨመርን ቁጥር አምፕሊቲዩድ ከፍ እያለ ይሄዳል ማለት ነው። በዚህኛ እንደምናየው ምን አለ ኢንዱራንስ ሊሚት የምንለው ኢንዱራንስ ሊሚት ስንል በዚህ ኬስ እዚህ ጋር ስትሬስ አለን፣ ነምበር ኦፍ ሳይክል አለ። ነምበር ኦፍ ሳይክል ለምን ያክል ጊዜ ነው ሮቴት የምናደርገው? ነምበር ኦፍ ሳይክል then stress. Here when you say endurance limit, it is the stress below which the material will not fail regardless of the number of cycle. assume እዚህ ጋር አንድ ሰው በጂምናዚየም ውስጥ በርብል የሚያነሳ ወይ ዳምፕል የሚያነሳ ከሆነ ያ ዳምፕል 20 ኪሎ ግራም የሚመዝን ዳምፕል ብለን አስዩም እናድርገው። ዘን 20 ኪሎ ግራም ዳምፕል የሚመዝነው or 20 ኬጂ ዳምፕል የሚያነሳ ከሆነ ያ ሰው ከ20 ኪሎ ግራም በላይ ካነሳ ምን ይፈጠራል? በጡንቻዎቹ ላይ ሌላ ማይሆን መሰማት የሌለበት ፊሊንግ ሊሰማው ይችላል። ይሄ ከ20 በላይ ማንሳት የማይችል ከሆነ that is endurance limit ብለን እንጠራለን። ከ20 በታች ነው ማንሳት የሚችለው ማለት ነው። then endurance strength የምንለው ደግሞ ማክሲመሙ 20 ሆኖ then ይሄ ሰው ደግሞ 10 ኪሎ ግራም የሚመዝን ዳምብል ለ20 ጊዜ ሪፒት የሚያደርግ ከሆነና then ከ20 ጊዜ በላይ ሪፒት አድርጎ ከ20 ጊዜ በላይ ያን 10 ኪሎ ግራም የሚመዝን ዳምብል የሚያነሳ ከሆነ ምን ይሆናል? እዛ ጋር መሰማት የሌለበት ፊሊንግ ሊሰማ ይችላል ማለት ነው ጡንቻዎቹ ላይ። ስለዚህ ይሄ ምንድነው በዚህ ጊዜ ኮንሲደር ማድረግ ያለብን ነምበር ኦፍ ሳይክል ነው ኮንሲደር የምናደርገው። ማክሲመም ኢንዱራንስ ሊሚቱ ማክሲመሙ 20 ኪሎ ግራም ማንሳት ይችላል። ኢትስ ኦኬ በት 10 ኪሎ ግራም እያነሳ 10 ኪሎ ግራም ላይም ከ20 ጊዜ ከ30 ጊዜ በላይ ሲያነሳ እዛ ጡንቻዎቹ ላይ አላስፈላጊ ፊሊንጎች ሊሰሙ ይችላሉ። ስለዚህ አሁን ኢንዱራንስ ሊሚት ስንል ያ ሰው 10 ኪሎ ግራም ከ15 ጊዜ ብቻ 15 ጊዜ ሪፒት ማድረግ ካለበት 15 ጊዜ ይሆናል ማለት ነው። ከ15 ጊዜ በኋላ ሪፒት የሚያደርግ ከሆነ ጡንቻዎቹ ላይ አላስፈላጊ ፊሊንግ ይሰማል። similar is true here ማሽን ላይም በማሽን ሻፍት ላይም ተመሳሳይ ነው የሚሆነው። አንድ ማሽን ማክሲመም ሻፍት አሁን ሮቴት ሲያደርግ ማክሲመም ለምን ያክል ጊዜ ወይ ምን ያክል ስትሬስ ቢያርፍበት ይችላል ያለ ምንም ፌሊሪቲ that is endurance limit ይባላል። then fatigue strength or endurance strength የምንለው ደግሞ ያ ሻፍት ከማክሲመም ላይ እሱ መሸከም ከሚችለው በታችም ሆኖ ግን
በተደጋጋሚ ሪፒት ስናደርግ ሪፒቲሽኑ ላይ ኦር ናምበር ኦፍ ሳይክል ላይ ለምን ያክል ሳይክል ያለምንም ፌሌሪቲ ሊሰራ ይችላል የሚለውን ምናጠናበት ወር ምንገልጽበት ኢንዱራንስ ስትሬንግዝ በመባል ይታወቃል። ሶ አሁን ከተዘረዘሩት ውስጥ እዚህ ጋር ኢላስቲሲቲ የሚላለ ኢላስቲሲቲ it refers to a material's ability to return its original shape after deformation. ሶ ኢላስቲሲቲ የምንለው በስትሬስ ስትሬን ከርቭ ላይ ስትሬት ፓርት አለ ዘን እንደዚህ አይነት የማቴሪያል ስትሬስ ስትሬን ከርቭ ይኖራል። ስትሬን ይሄ ደግሞ ስትሬስ ሶ በዚህ ኢላስቲሲቲ የምንለው አንድ ማቴሪያል ኢላስቲክ ሊሚት ዞን ላይ ኤክስተርናል ፎርስ ስትሬስ አፕላይ ካደረግን በኋላ አፕ ቱ ኢላስቲክ ሊሚት ይሄ ወደ ነበረበት ቦታ መመለስ የሚችልበት ፕሮፐርቲ የማቴሪያል ፕሮፐርቲ እስከ ኢላስቲክ ሊሚት ነው። ሶ የሚመለስበት ኤቢሊቲ ደግሞ ሲቹዌሽን የማቴሪያል ኤቢሊቲ ኢላስቲሲቲ በመባል ይታወቃል። ዘና ሌላ ቢ ላይ shear strength የምላለ shear strength የምላለ so this shear strength it pertains to the maximum stress a material can withstand before failing in shear. so shear strength ምንለው ደግሞ ከሺር ጋር የተያያዘ ነው። እዚህ ጋር እኛ ግን ከኖርማል አሁን ከተጠየቅነው ጋር የሚገናኝ ነገር አይደለም። አንድ ማቴሪያል በሺርም በሺር ስትሬንግስ አማካኝነቱን ፌል ያደርጋል። ሶ ይሄን ሬዚስት የሚያደርግበት ያ ማቴሪያል ይሄን የሚቋቋምበት ስትሬንግስ ሺር ስትሬንግስ በመባል ይታወቃል። it is not directly related to cyclic loading. ይሄ አሁን ከተጠየቅነው ከሳይክሊክ ሎዲንግ ጋር የተገናኘ ወር የሚገናኝ አይደለም። ዲ ላይ ኮምፕሬሲቭ ስትሬንግዝ የምላለ ይሄ ደግሞ አንድ ማቴሪያል አክቹዋል ኮምፕሬሽን እንዴት መቋቋም እንደሚችል ስለዛ ነገር ስለሱ የሚገልጽ ነገር ነው ኮምፕሬሲቭ ስትሬንግዝ የምንለው። ይሄም ብዙ ከሳይክሊክ ሎድ ከፋቲጊው ጋር ሞር ሪሌትድ አይደለም። ሲ ላይ ኢንዱራንስ ሊሚት የምላለ ይሄ ሲ ላይ ኢንዱራንስ ሊሚት ሶ አሁን በዚህ ኬስ አሁን በዚህ በተሰጠው አንድ ማሽን ለ1000 ጊዜ ፓወር ትራንስሚት ወር አንድ ሻፍት ከሞተር ጋር ወር ከፓወር ኢንፑት ፓወር ጋር ኮኔክት የሆነ ሻፍት ለ1000 ሳይክል ፓወር ትራንስሚት ካደረገ በኋላ እዛ ላይ ክራክ የሚፈጠር ከሆነ የሚስተነጣጠቅ ፓርት በሻፍቱ ላይ ሃፕን የሚያደርግ ከሆነ በዚህ ጊዜ እኛ ኮንሲደር ማድረግ አለብን ኢንዱራንስ ስትሬንግዝ ነው። ምንም እንኳን እኛ አፕላይ የምናደርገው ስትሬንግዝ እሱ መቋቋም ከሚችለው ከአልቲሜት ስትሬንግዝ ያነሰም ሊሆን ይችላል። ሶ ይሄ ፋቲግ ስትሬንግዝ በመባል ይታወቃል። አብዛኛው ጊዜ ኢንዱራንስ ስትሬንግዝ ፋቲግ ስትሬንግዝ በመባል ይታወቃል። ፋቲግ ስትሬንግዝ ኦር ኢንዱራንስ ስትሬንግዝ ስንል አፕላይ የምናደርገው ስትሬንግዝ ያ ማሽን ፓርቱ ፎር ኤግዛምፕል 100 ሜጋ ፓስካል መቋቋም የሚችል ሆኖ ሳለ እኛ አፕላይ የምናደርገው 50 ሆኖ 50 ሜጋ ፓስካል ሪፒቲቲቭሊ አፕላይ ካደረግን የማሽን ፓርቱ ላይ ክራክ ሊፈጠር ይችላል። So this is the correct answer is endurance strength. Next, how does the material's yield strength affect the behavior of structural member under load? A. Higher yield strength increase the member's resistance to deformation. B. Higher yield strength reduce the maximum stress in the member. C. Higher yield strength reduce the member's ability to carry load. D. Higher yield strength result in reduced lower in stiffness of the structure. So here and material yield strength material yield strength የምንለው አለ። ሶ የትኛውም አይነት ማቴሪያል ላይ ሜካኒካል ዲዛይን ሴሌክት እናደርግ በማቴሪያል yield strength ዲፔንድ ሆነን ኦር የማቴሪያል ምን ያክል ስትሬንግዝ አለው የሚለውን ኮንሲደር ማድረግ መቻል አለብን። ሶ ይሄን ሴሌክት እናደርግ yield strength እንዴት የማቴሪያሉን ቢሄቪየር አፌክት ሊያደርግ ይችላል የሚል ጥያቄ ነው። ሶ ይሄን እያንዳንዱን ያው ዲቴል እናያለን። yield strength ማለት ምን ማለት ነው? ሶ yield strength ስንል it is the amount of stress a material can withstand without permanent deformation. በስትሬስ ስትሬን ከርቭ ላይ ሲሚላርሊ እንደዚህ አይነት ስትሬስ ስትሬን ከርቭ ቢኖረን እስከዚህ ድረስ ኢላስቲክ ዞን or elastic region በመባል ይታወቃል። ሶ ከዚህ በኋላ ማቴሪያል permanent deformation ይጀምራል after yield point upper yield point አለ upper yield point permanent deformation ነው ማቴሪያሉ የሚጀምረው። ስለዚህ up to this upper yield point ድረስ ያለው
አንድ ማቴሪያል ላይ ኤክስተርናል ስትሬስ አፕላይ ካደረግን በኋላ ያን ሪሙቭ ብናደርግ ወደ ነበረበት ቦታ የሚመለስበት ኢላስቲክ ዞን ወደ ኢላስቲሲቲው ሉዝ አያደርግም ማለት ነው። ሶ አንድ ማቴሪያል ቴስት እናደርግ ፕላስቲክ ዲፎርሜሽን የሚጀምረው አፍተር አፐር ይልድ ፖይንት ነው። አፕ ቱ አፐር ይልድ ፖይንት ማቴሪያሉ ላይ ፐርማነንት ዲፎርሜሽን ሀፕን አያደርግም። እኛ አፕላይ ያደረግነውን ኤክስተርናል ፎርስ ሪሙቭ ብናደርግ ወደ ነበረበት ቦታ ይመለሳል። በት አፍተር ዲስ ፐርማነንት ዲፎርሜሽን ይጀምራል። ዳት ኢዝ ይሄ ፕላስቲክ ዲፎርሜሽን ዞን፣ እቺ ኢላስቲክ ዲፎርሜሽን ዞን ነው ይሄ። ሶ አሁን ወደ ይልድ ስትሬንግዝ እንመጣ። ይልድ ስትሬንግዝ ማቴሪያሉ ላይ ፐርማነንት ዲፎርሜሽን ማቴሪያሉ በቋምነት ዲፎርም ሳያደርግ እኛ አፕላይ ያደረግነውን ስትሬስ መቋቋም የሚችልበት ይልድ ስትሬንግዝ በመባል ይታወቃል። then after this when a material is loaded beyond its yield strength it will start to deform plastically, meaning deformation is not reversible. so ከዚህ ከይልድ ስትሬንግዝ በኋላ ኤክስተርናል ፎርስ አፕላይ ኦር ኤክስተርናል ስትሬስ አፕላይ ማድረግ ከቀጠልን ያ ማቴሪያሉ ፕላስቲካሊ ኦር ፐርማነንት ዲፎርሜሽን ይጀምራል ማለት ነው። ያት ሚንስ ወደ ነበረበት ቦታ የማይመለስበት አሁን ከዚች ፖይንት በኋላ ኤክስተርናል ስትሬስ አፕላይ ማድረግ ከቀጠልን ማቴሪያሉ ፕላስቲካሊ ዲፎርም እያደረገ ይሄዳል። ወደዚህ ወደ ቀድሞ ቦታ አይመለስም ወደዚህ። ሶ ይሄን አሲቲዝ ይዘን አሁን እያንዳንዱ ምርጫዎቹን እናያለን። ኤ ላይ ሃየር yield strength increase the member's resistance to deformation። ይሄ ትክክል ነው። that means እዚህ ጋር yield strength high ሆነ ማለት high yield strength ሆነ ማለት ማቴሪያሉ ፕላስቲካሊ ዲፎርም የሚሆንበት ሲቹዌሽኑን ይቀንሳል ማለት ነው። ሶ እኛ አፕላይ የምናደርገውን ፎርስ ኦር ስትሬስ ዊዝስታንድ የሚቋቋምበት ፕሮባቢሊቲ ሃይ ይሆናል ማለት ነው። ሶ ሃየር yield strength means the material can withstand higher stress። ሶ yield strength high ሆነ ማለት ያ ማቴሪያል ከፍ ያለውን ስትሬንግዝ መቋቋም ይችላል ማለት ነው። then this general increase the structural member's ability to resist deformation under load. so this is correct. B ላይ higher yield strength reduce the maximum stress in the member. yield strength በጨመረን ቁጥር ማቴሪያሉ ላይ ያለው ማክሲመም ስትሬሱን እየቀነሰ ይመጣል የሚል ነው። so ይሄ ደግሞ ትክክል አይደለም። ይሄ ኢንኮሬክት ነው። ምክንያቱም አንድ ማቴሪያል ላይ yield strength እየጨመረን በሄድን ቁጥር በማሽን ፓርቱ ላይ ኦር በመምበር ላይ ያለው ስትሬስ ሃይ እየሆነ ነው የሚሄደው እንጂ እየቀነሰ አይመጣም። ሶ ስትሬሱ ሃይ ይሆናል። yield strength እየጨመረን በመጣን ቁጥር ማቴሪያል ፓወር መምበር ላይ ያለው ስትሬስ ሃይ እየሆነ ነው ማክሲመም እየሆነ ነው የሚሄደው እንጂ ሪዲዩስ አይሆንም። so this is incorrect. The maximum stress at member can experience is related to the load applied and the cross-sectional area of the member, and higher yield strength doesn't reduce the maximum stress. Rather, it means the material can handle higher stress before yielding. Sile higher yield strength reduce the member's ability to carry load. yield strength ጨመረ ማለት ማቴሪያሉ እኛ ሎድ የምናደርገውን ኤክስተርናል ሎዱን የመሸከም አቅሙ ከፍተኛ ነው ማለት ነው እንጂ ትንሽ ነው ማለት አይደለም። so this is also incorrect. so higher yield strength generally increase the member's ability to carry load because it can endure high stress without yielding. so ያለ ምንም permanent deformation እንደዚህ የማቴሪያል yield strength high ማለት እኛ አፕላይ የምናደርገው ኤክስተርናል ሎድ ሬዚስት ኦር የመሸከም ፕሮባቢሊቲ ሃይ ይሆናል ማለት ነው። that means yield strength እየጨመረ በሄደ ቁጥር ማቴሪያሉ እኛ ኤክስተርናል አፕላይ የምናደርገውን ፎርስ የመቋቋም ፕሮባቢሊቲ ኦር ስትሬንግዙ ሃይ እየሆነ ይሄዳል። ስለዚህ ይሄም ልክ አይደለም። ዲ ላይ higher yield strength result in reduced lower in stiff of the structure. so this is also incorrect. ስለዚህ አሁን ከተዘረዘሩት ውስጥ ኤ ላይ ያለው ትክክለኛ መልስ ይሆናል። this the materials yield strength affect the behavior of structure member under load in this way. so it higher when we higher yield strength or higher yield strength increase the member's resistance to deformation. this is right. higher yield strength reduce the member's stress in member. him reduce aregum. this is incorrect. him higher yield strength reduce the member's ability to carry load. him reduce aregum. it increases, and higher yield strength result in reduced lower in stiffness of the structure. him ልክ አይደለም። so ትክክለኛ መልስ ይሆናል። ኦኬ በዚህ ፓርት ያለኝ ይሄን ይመስላል። ቀጣይ በሌሎች ቪዲዮዎች ይዤ እመጣለሁ። እስከዛ ደህና ቆዩ።